ቅዱሳን እንደምን አላችሁ? እግዚአብሔር ስም የተባረከ ይሁን። እግዚአብሔርን እናመሰግናለን። እንደምን አላችሁ? እንግዲህ እግዚአብሔር ያስተማረን እስከዚህ ስላደረሰን እግዚአብሔር ስም የተባረከ ይሁን። አምስተኛ ቀን ላይ ደርሰናል። እግዚአብሔር እየተናገረን እንዳለ ተስፋ አደርጋለሁ። እኔ በጣም እየተናገረኝ ስለሆነ እግዚአብሔርን አመሰግናለሁ። የዘገየ ቢመስል አይዘገይም ብለን ትላንትና ስንመለከት ነበርና እውነት በአለቀ ጉዳያችን ላይ እግዚአብሔር ይደርስልናል እናምናለን። እግዚአብሔር ስም የተመሰገነ ይሁን። እንግዲህ በሕይወታችሁ ውስጥ ይህንን ማየት እንድንችል እግዚአብሔር ይርዳን። እውነት እግዚአብሔርም ደግሞ ያሳየናል። በዚህ ጉዳይ እንደዚህ እንደማይዘገይ እንደማይረፍድ ስናምንና ስንቀበለው ልባችን በእርሱ ላይ ሙሉ ለሙሉ ሲተማመን እግዚአብሔር ያደርጓል፣ እግዚአብሔር ይደርስልናል። እግዚአብሔር ስም የተመሰገነ ይሁን። አሁን ደግሞ ቀጥሎ ያለውን ሀሳብ የምንመለከት ይሆናል። እንግዲህ ኢየሱስ አላዛርን ከሞት አስነሳው እና በጣም ብዙዎች እንደተቀበሉት መጽሐፍ ቅዱሳችን ይነግረናል። ቁጥር 45 ጀምሮ ያለውን እስከ መጨረሻው አካባቢ እንመለከታለን እና እንዲህ ይላል። ስለዚህ ወደ ማርያም ከመጡ ኢየሱስ ያደረገውን ካዩት አይሁድ ብዙዎች በእርሱ አመኑ ይላል እና ብዙዎች እንዳመኑ ያንን ስራውን ተቀብለው ሰምተው አይተው እንዳመኑ ወደ ማርያም የሄዱ ሰዎች አይተው እንዳመኑ ይናገራልና ይሄ የሚያስገርም ተአምር ስለሆነ ብዙዎች አመኑና የዘገየ ቢመስልም እንኳን ለብዙዎች የሚደርስበትን እግዚአብሔር ስራ ይሰራል በሕይወታችንና ስለዚህ እግዚአብሔርን እናመሰግናለን። እዛ ቀጣዩን ክፍል እንመለከታለን። እንጸልይ። እናመሰግናለን ጌታ ሆይ ስለ እየተናገርከን ስላለ ቃልን ስለምትገልጥልን እናመሰግናለን። አሁንም ጌታ መንፈስ ቅዱስ በውስጣችን እንድትመሰክርልን ቃልን እንድትነግረን ጌታ እግዚአብሔር ሆይ እንድታስተምረን በኢየሱስ ስም እንጸልያለን። ጌታ እግዚአብሔር አምላክና አባታችን ሆይ በሁሉ ነገር አንተ እንድትከብር እንድትታይ ጌታ ሆይ ቃልህን ማስተማር የሚችል ማንም የለምና አንተን መናገር የምትችለውና በኢየሱስ ስም አንተ እንድትነግረን እንድታብራራለን በኢየሱስ ስም እንጸልያለን። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ ብዙዎች አመኑ ይላል። ከዛ በኋላ አንዳንዶች ግን ሄደው ኢየሱስ ያደረገውን ለፈሪሳውያን ተናገሩ። ከዚያም የካህናት አለቆችና ፈሪሳውያን የአይሁድ ሸንጎ ስብሰባ ጠሩ። እነርሱም እንዲህ አሉ፣ ይህ ሰው ብዙ ተአምራዊ ምልክቶችን እያደረገ ስለሆነ ምን ብናደርግ ይሻላል? እንዲሁ ብንተው ሰው ሁሉ በእርሱ ያምናል፣ ሮማውያኖች መጥተው ስፍራችንንና ሕዝባችንን ይወስዱብናል አሉ። እንግዲህ ሙሉ ላንብቦና ወደዚህ እንመጣለን። ከመካከላቸውም አንዱ በዚያ ዓመት ሊቀ ካህናት የነበረው ቀያፋ እንዲህ ሲል ተናገረ፣ እናንተ እኮ ምንም አታውቁም። ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት የሚሻል መሆኑን አታስተውሉም? ይህን ያለው ከእርሱ አልነበረም። ነገር ግን በዚያ ዓመት ሊቀ ካህናት እንደመሆኑ ኢየሱስ ለአይሁድ ሕዝብ እንደሚሞት ትንቢት መናገሩ ነበረ። ለዚያም ሕዝብ ብቻ ሳይሆን የተበተኑትን የእግዚአብሔር ልጆች በአንድነት ለመሰብሰብ ነው። ከዚያ ቀን ጀምሮም ሊገድሉት አሴሩ ይላል። ዋናው የምፈልገው ሀሳቤ ነው፣ ሊገድሉት አሴሩ። ስለዚህም ኢየሱስ ከዚያ ወዲያ በአይሁድ መካከል በይፋ አልተመላለሰም። በአይሁድ መካከል አልተመላለሰም። እንግዲህ እነኚህ ሰዎች ኢየሱስን ሊገድሉት አሴሩ፣ ሊያጠፉት። ለምን ብለን ካልን እንደው መልሱ ዋነኛው መልስ ያለው ለምን ምትለዋሌ ነች። ኢየሱስን ሊገድሉት አሴሩ፣ ሊያጠፉት። ምክንያቱም እየተናገረ የነበረው እያወራ የነበረው ሀሳብ አልተመቻቸውም እና ሊገድሉት አሴሩ። ለምን? ያ ስብሰባ የሆነ ስብሰባ ጠሩ እና ብዙዎች አይሁድ መሪዎች እና ሸንጎ አባላቶች፣ ሽማግሌዎች፣ ፈሪሳውያን ብዙዎች በተሰበሰቡበት ሊቀ ካህኑ ቀያፋ ራሱ ሳይቀር በተሰበሰበበት ስብሰባ ጠሩ እና እንግዲህ ምን እናደርግ
ኢየሱስ የተባለው ሰውዬ የሆነ ስራ እየሰራ ነውና ምንን ብናደርግ ይሻላል ተብሎ አጀንዳ ተይዞ ስብሰባቸው ቀጠለና ስብሰባቸው ዋናው ምክንያቱ ህዝባችንን ምን ይያለ ነው እየወሰደብን ነው በርሱ እያመኑበት ነው እርሱን እየተቀበሉት ነው እሺ ሌላስ ሮማውያኖች ህዝባችንን ሊወስዱብን ነው ጥቅማችንን ይወስዱብን ነው ማለት ሊወስዱብን ነው ምክንያቱም ህዝቡ ሁሉ በርሱ ካመነ አሁን ሮማውያኖች መጥተው እኛንም ይወስዳሉ እኛንም እንትን ይላሉ ስፍራችንንም ይወስዳሉ ዋነኛው ቦታቸውን ነበር ያሰው የነበሩት ስለዚህ ምን ብናረግ ይሻላል እንግደለው አሉ ለማን ነው የሚገሉት ለራሳቸው ክብር ምክንያቱም በዛ ሰዓት ፈሪሳውያኖችና እነኚህ የህግ መምህራን በጣም ይከበሩ ነበር በጣም ይወደዱ ነበር ብዙዎች በእነሱ ነበር የሚያምኑት በክርስቶስ ሳይሆን በእግዚአብሔር ሳይሆን በእነሱ ያምኑ ነበር እነሱን ይቀበሏቸው ነበር በጣም ነበር የሚወዳቸው ስፍራ ይሰጧቸው ነበር በጣም ያከብሯቸው ነበር ስለዚህ ይሄንን ሰውዬ ብንተው ደግሞ በእርሱ ማመን ይጀምራሉ ይሄንን ሰውዬ ብንተው ደግሞ ስፍራችንን ሮማውያኖች ይወስዳሉ ቦታችንን ይወስዳሉ ስለዚህ ምን እናርግ እንግደለው ብለው ተማከሩ እና ኢየሱስ ግን በእነሱ መካከል በግልጥ አልተመላለሰም በግልጥ ለምን አልተመላለሰም ለምን በግልጥ አልተገለጠም ለምን ወጥቶ አልተናገረም ለምን ስብከቱን እንደበፊቱ ከዚህ በፊት ባሉት ምዕራፎች ላይ እንደምንመለከቱ በአይሁድ ሸንጎች መካከል በአይሁድ ቤተ መቅደሶች መካከል ለምን ቆሞ አልተሰበከም አልተናገረም ለምን ጠፋ ተብሎ ለሚጠይቅ ሊገሉት አሲሩ ኦሬዲ በሐሳባቸው ገደሉት አጠፉት ሴራቸውን ጻፉትና እንዲያርገ ነው እንግደለው ይሄን አይነት ፈተና ፈትነን እንግደለው እናጥፈው ብለው ሴራን አሴሩ ገደሉት ኦሬዲ ስለዚህ ኢየሱስ በግልጥ አልተመላለሰም አንዳንድ ጊዜ እኛ በህይወታችን በቤታችን ለራሳችን ክብር በእኛ ራሳችን እንድንታይ በማሰብ አንዳንድ ጊዜ ስፍራችንን በማሰብ ቦታችንን በማሰብና ስፍራችንን በመያዝ እግዚአብሔርን መንፈስ በውስጣችን እንገልዋለን። ለብዙ ጊዜ ደግሞ እንጠይቃለን በቤተክርስቲያናችን ለምን እግዚአብሔር ክብር አይገለጥም? ለምን በአገራችን ላይ እግዚአብሔር ክብር አይገለጥም? ለምን በኔውት እግዚአብሔር ክብር አይገለጥም ብለን እንጮሃለን? ግን በውስጣችን ገለ ነው። ግን በውስጣችን ለራሳችን ክብርና ለራሳችን ማዕረግ ተጨንቀ ገርለ ነው ዛሬ ለምን አልተናገረም እግዚአብሔር ብለን እንጮሃለን ለምን በቤተ ክርስቲያናችን አልተገለጠም እግዚአብሔር ብለን እናለቅሳለን ገለ ነው አልኩ በውስጣችን እኮ እግዚአብሔርን ገደል ነው እግዚአብሔርን ለክብራችን ብለን ይሄ ነው መንገድ ይሄ ነው መታይበት ይሄ ነው ክብሬን የምትገልጥበት ይሄ ነው ክብሬን ማሳይበት መንገድ ብሎን አይ የስጋ ፈቃዳችን ይሻለናል አይ በስጋዬ መሰረው ይሻለኛል አይ እኔ መታይበት ይሻለኛል እኔ ዴሚዳ መባልበት ዋው ዴሚዳ መባልበት መንገድ ይሻለኛል ብለን ስንት ጊዜ ገደል ነው ለራሳችን ክብር ራሳችን እንድንታይበት ስለዚህ ለምን ዝም አለ በህይወታችን በቤተ ክርስቲያናችን በቤታችን ለምን ጠፋ ለምን አልገለጠም ማለ ለምን አልተገለጠም ገደል ነው አጠፋ ነው ስለገደል ነው ብዙ ጊዜ እንገለዋለን ለራሱ ክብር በሚያውለን ቦታ ላይ አንገኝም መንፈስ ቅዱስ ዝም በል ስጋ ይሻለኛል ኃጢአቴ መንገድ ይሻለኛል አንተ ዝም በል አንተ የምትመራኝ የሆነ መዋረድበትን መንገድ ነው ስለ ጌታ ኢየሱስ ክርስቶስ ንገር አሁን መስክር ለወንድም ለጓደኛ እንዲበለ ተናገረው ሲባል ኖ ስምሽ አንተ ዝም በል ባጫውተው ይሻለኛል ብንጫውት ይሻለኛል ስለሌላ ስለተራ ነገር ባወራ ይሻለኛል ብለን ገደል ነው አጠፋ ነው ክብራችንን ቦታችንን ለመያዝ ብዙዎች አራዳ ብለው ስለሚሉን ስለምንወደው ደስ ስለሚለን እኔ ጓደኞች አስተውሳለሁ እና ምን ይላሉ ያው አንዳንድ ነገሮችን ያድርጋሉ ይጣጣሉ ሌላም ነገርና ግን እኔ
አልመክራቸውም ወይም ደግሞ አልቃወማቸውም። ስለዚህ ምን ይላሉ? አንድኛ ክላስ ያለ አንድ ደግሞ ክርስቲያን ይነግራቸዋል ያወራቸዋል በቃ ባወራን ቁጥር ወላ ትምርት ላይ አንደኛ ሴሚስተር ነው ሁለተኛ ሴሚስተር የሚባለው ነውላ አንድ ቀን ተሳስቶ ብሉይ ኪዳንና አዲስ ኪዳን እስከማለ ድረስ ይደረሰ ሰው ነውና በጣም በቃ ይሄ ከመጽሐፍ ቅዱስ ጋርና ከዚ ከመንፈሳዊ ነገር ጋር ራሱን ያያዘ ሰው ነበርና ሙድን ይዝበት ነበር እኔም አብሬ ሙድ ይዝበት ነበር እና ምን አለ ጓደኛዬ ምን ይላል የሆነ ቀን ያወሩ እነኚህ ጴንጤዎች ይባሉ እነኚህ እንትኖች ይባሉ ያሉ እየተናገሩ ያለ እኔ ምስማማለው በአንዳንድ እንትኑ በዛ ሳለ እኔም አልወድም ነበር እንደዚህ መንፈሳዊ ነገር እኔም ያው በአካል አርኩም ቸርች መጣለሁ ግን መንፈሳዊ ነገር አይገባኝም አይመቸኝም በቃ አልወድም ነበርና በዛ ሰዓት አው እነሱ ይያልኩኝ እኔም መል ነበርና በጣም ይወዱኝ ነበር በጣም ደስ ይላቸው ነበር ምንም እንኳን ከእግዚአብሔር ጋር ከእግዚአብሔር ቃል የወጣ ነገር እንደሆነ ባቀም እንኳን ምንም እንኳን እግዚአብሔርን ቃል ትንሽ እንኳን በደንነትና በተለያዩ ነገሮች ተመረይ ባቀም እንኳን ግን አልቃወማቸውም ነበር የሆነ ነገር ሲሉ ሊሆን ይችላል ብዬ ነበር ማልፋቸው ዝምላቹ ስለነበረ እነኚህ ጥኖች ምናም ነገር አለና አየኝና ያንተማ ያውነ አንተም ያውነ ምናም ነገር ሲለኝ አንዱ ጓደኛ አራዴሚማ አንቺ ጻዴ ልጅ ነው አራሪፍ ልጅ ነው እኮ ምናም ነገር ብሎ አለ ና ደሳሌ አሁን ሳስቦ ግን አዝንበታለሁ አሁን ሳስቦ ግን ጸጸትበታለሁ ለነሱ ብራቮ የሚሉኝ መንገድ ስለማልናገርና እግዚአብሔርን ቃል ስለማልመሰክርላቸው ስለማልመክራቸውና እንዲመለሱ ስለማላረጋቸው ለነሱ ጎበዝ ነበርኩ ለራሴ ግን ታማኝ አልነበርኩ ለእግዚአብሔር መንፈስ ግን መንፈሱን ግን ገድየው ነበር በውስጤ እግዚአብሔር መንፈስ ተናገር አውራ ሲለኝ እንቢ ይያልኩኝ ስጋዬን ያስቀደምኩ ለስጋዬ ተገዝቼ ነበር ለስጋ ምኞቴ ለስጋ ፈቃዴ ተገዝቼ ለስጋ ሐሳቤ የምኖር ሰው ነበር እናም አንዱ ጓደኛዬ ይወላ አንተ ጴንጤና እንዲው ሁሉ ስኪለኝ ድረስ መጨረሻ ላይ ነውና አንተ ጴንጤና እስከሚለኝ ድረስ ነበር ከእግዚአብሔር የተለየሁት ነበር በውስጤ የገደልኩት ነበር ና ለምን አልተገለጠም ገደል ነው ለምን ክብሩን አላሳይ ገደል ነው ዝም አሰኘ ነው ቤተክርስቲያን አገልግሎቷ ቤተክርስቲያን ዝማሪዋ ጸሎቷ ሁሉ ነገር እግዚአብሔር መንፈስ ገደል ነው እግዚአብሔር የሚለንን ሳይሆን ሰው የሚለንን የተጻፈልንን የሆነ የሆነ ነገር ማድረግ ጀመርና ገደል ነው አጠፋ ልክ አይደለም ይያልኩ አይደለም የተጻፈ አይጠቅምም ይያልኩ አይደለም ግን አንዳንድ ይገደል ነው አገልጋይ ሲወጣ ራሱን የሚያሳይበት እኔ ራሴን የማሳይበትን ቃል ደስ የሚያሰኝ ሞቅ ሞቅ የሚያረግ ነገር ፍለጋ መሄድ ጀመረ ምን ብዬ ልናገር ብለን እግዚአብሔር ፊት ከመቅረብ እግዚአብሔር መንፈስ ከመስማት እኔ በራሴ ያሰብኩትና የተዘጋጀሁትን ማሰብ ጀመረ እግዚአብሔር መንፈስ ገደለን ከዛ በግልጥ አልተመላለሰም ይላል አጠፋ ነው ገደል ነው በጣም የሚገርማችሁ ደግሞ እንዲላ እንግዲህ ኢየሱስ ክርስቶስ በኤፍሬም ወደምትገኝ ምድረ በዳ ሄዶ እዛ እንደቆየ ይናገርና የአይሁድ ፋሲካ እንደተቃረበ በዓሉ ከመድረሱ በፊት የመንጻት ስነ ስርዓት ለማድረግ ብዙዎች ከአገር ቤት ወደ ኢየሩሳሌም ወጡ። ኢየሱስንም ይፈልጉት ነበር። በቤተ መቅደስም ቆመው ምን ይመስላችኋል ለበዓሉ አይመጣም ይሆንን ተባባሉ። የካህናት አለቆችና ፈሪሳውያን ግን ኢየሱስን ይይዙት ዘንድ የት እንዳለ የሚያውቅ ሰው እንዲጠቁም ትዛዝ ሰጥተው ነበር። ይህንን ትዛዝ አሳልፈው እንኳን ብዙዎች ይመጣል እንዴ ይያሉ ይጠይቁ ነበር ይፈልጉት ነበር። መጥቷል እንዴ አልመጣም ቀርቷል ይመጣ ይሆን ይቀር ይሆን ምክንያቱም ከ12 አመቱ ጀምሮ መምጣቱን አላቆም ነበር ይመላለስ ነበር ይመጣ ነበር በአይሁድ ባህል ጋር ስለዚህ ይመጣል ዘንድሮ ብላችሁ ታስባላችሁ እየተባባሉ ብዙዎች ከተለያዩ ስፍራ የመጡ ሰዎች ይነጋገሩ ነበር ይፈልጉት ነበር ግን ምን ብለውት ነው ዝም አሰኝተውት ገለውት ይፈልጉት ነበር ተቀምጠው አንድ ላይ ይመጣ ይሆን ይባባላሉ ግን ገለውታል ውይይት ያደርጋሉ እንዴት ነው ቢመጣ ቤት በኩል ይመጣ ይሆን ይያሉ ያወራሉ ግን ገለውታል
አትፍተውታል፣ ዝም አሰኝቶታል። ለክብራቸውና ለማግረጋቸው ለስፍራቸው ለነበሩበት ስፍራ ለተቀመጡበት ክብር ለተቀመጡበት ቦታ ገደሉት። ለስራ ማረጋችን ለትምርት ማረጋችን በጓደኞቻችን ፊት ስላልን ስፍራና ቦታ ብለን ስንት ጊዜ ገደልነው? ስንት ጊዜ አጠፋነው? ስንት ጊዜ ዝም አሰኘነውና ገደልነው? ለምን ቀረ? ለምን ጠፋ? ገደልነው። ለምን ክብሩ አይታይም? ገደልነው። በእኔ በግሌ ገደልኩት። ቤተክርስቲያናችን ላይ ለምን አልታየም? ቤተክርስቲያናችን ውስጥ እኔ ገደልኩት፣ እኔ አጠፋሁት። ቤተክርስቲያን እኮ የአዳራሽ አይደለም። እኔ ነኝ ቤተክርስቲያን፣ አንተና አንቺ ነሽ ቤተክርስቲያን። እኔ በግሌ ገደልኩት። ሁላችንም ድምፁን አጠፋን፣ ዝም አሰኘነው፣ ለስጋ ምኞቶቻችን ተገዛን። ለምን ጠፋ? ለምን ቀረ ከተባለ ለምን ዘንድሮ አልመጣም? ለምን ክብሩን አልገለጠም? ሁል ጊዜ የሚመጣበት ሁል ጊዜ ክብሩን የሚገልጥበት ቦታ ነበረ ይሄ ቦታ ይሄ ሰዓት። ግን የዛ ቀን ቀረ። ይመጣ ይሆን ይቀር ይሆን እየተባባሉ መወያየት ጀመሩ። ጠፋ፣ ክርስቶስ አልተገለጠም፣ አልመጣም። በሚመጣበት ቦታ በሚገኝበት ስፍራ አልተገኘም። ለምን አልተገኘም? ገደል ነው ስላጠፋ ነው። ዛሬ ግን ልንነሳ ያስፈልገናል። ዛሬ ግን እውነት እግዚአብሔር ልንፈልግ ያስፈልገናል። እግዚአብሔር መንፈስ ድምጽ ልንሰማ ያስፈልገናል። እግዚአብሔር ልንሰማ ያስፈልገናል። ለክብሩ ሊያውለን ያስፈልገናል። እውነት ክብሩ ሊገልጥልን ያስፈልገናል። ድብቅ መሆኑ እኔ አልጣመኝም። እውነቱን ልንገራችሁ፣ ድብቅ መሆኑ አይጥምም፣ አይጣፍጥም። ክብሩ ሊገልጥልን ያስፈልገናል። ኃይሉ ሊታይብን ያስፈልገናል። እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ግል ህይወታችን ክብሩ ያስፈልገናል። ልንታይ ያስፈልገናል። እንደሚያበራ ኮከብ በእግዚአብሔር ፊት ልንታይ ያስፈልገናል። እግዚአብሔር ሊታይብን ያስፈልገናል። ስለዚህ እግዚአብሔር በእኛ ህይወት ውስጥ ይታይ። እንቀስቅሰው፣ እናንሳው፣ እናንቃው፣ እንስማው። እውነት ከዚህ በፊት ተነጋግረናል አይደል? ምዕራፍ 10 ላይ ድምፄን ይሰማሉ። ዋነኛው ነገር ድምፁን መስማት ነው። ዝም አሰኝተ ነው ግን መቀጠል አንችልም። ልንሰማው ያስፈልገናልና እንስማው፣ እንንቃ፣ እናንቃው፣ እንቀስቅሰው። ዛሬ የምንቀሰቅስበት ቀን ይሆንልን። እውነት እግዚአብሔር የሚነሳበት በሕይወታችን፣ እግዚአብሔር የሚቀሰቀስበት ቀን፣ ድምፁን የምንሰማበት ቀን፣ የምንሰማበት ቀን ይሆንልን። እንጸልይ። የኔ ጌታ እግዚአብሔር እጅግ አድርጌ አመሰግናለሁ። ጌታ ሆይ በዚህ ሰዓት ስለተናገርከን እናመሰግናለን። እግዚአብሔር አምላክና አባታችን ሆይ ለራሳችን ክብር ለራሳችን ማዕረግ እግዚአብሔር አምላክ ሆይ እኛ ራሳችንን ለማሳየት ጌታ እግዚአብሔር አምላክ ሆይ የገደልንህን ጊዜ ያጠፋንህን ዝም ያሰኘንህን ጊዜ በሙሉ አንተ ይቅር እንድትለን ለምንሃለሁ። ጌታ ሆይ ትላንትና ጌታ እግዚአብሔር አምላክ ሆይ አድርጉ ብለህን እምቢ ያልንህን ጊዜ በጌታ በኢየሱስ ስም አንተ ይቅር በለን። ጌታ እግዚአብሔር ሆይ ድምፅህን አንሰማም ብለን ዝም ያሰኘንን ጊዜ አንተ ይቅር በለን። ለራሳችን ክብር ለራሳችን ማዕረግ ለተሰጠን ስም ለተሰጠን ክብር ብለን እግዚአብሔር አምላክና አባታችን ሆይ ድምፅን ዝም አሰኝተናል። ጌታ እግዚአብሔር አምላክ ሆይ እንድትሞት አድርገናሃል። ዝም እንድትል እንድትጠፋ አድርገናሃል። ጌታ እግዚአብሔር አምላክና አባቴ ሆይ በኢየሱስ ስም አንተ ይቅር በለን። ቤተ ክርስቲያናችንን አንተ ይቅር በለን። የኔ ጌታ እግዚአብሔር አምላክና አባቴ ሆይ ሀገራችንን አንተ ይቅር በለን። ጌታ እግዚአብሔር ሆይ ዛሬ በግልጥ እንድትመላለስ፣ ዛሬ በፊት ለፊት እግዚአብሔር አምላክ ሆይ እንድትመላለስ፣ ዛሬ እንድትገለጥ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እግዚአብሔር አምላክና አባት ሆይ ታላቅነት እንዲታይ በእኛ ህይወት ውስጥ በቤተ ክርስቲያናችን ውስጥ ታላቅነት እንዲታይ በጌታ በኢየሱስ ስም ለክብራችን መዋል ሳይሆን ለአንተ ክብር መዋል እንድንችል አንተ እንድትረዳን እለምንሃለሁ። በጌታ በኢየሱስ ስም እግዚአብሔር አምላክና አባቴ ሆይ ይህ ዝም ማሰኘት እንዲበቃን ጌታ እግዚአብሔር አምላክና አባቴ ሆይ ክብርህን ማሳየት እንድንችል አንተ እንድታግዘን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም ቤተ ክርስቲያናችንን አንተ እንድታበራት
ጌታ እግዚአብሔር አምላክና አባቴ ሆይ በጌታ በኢየሱስ ስም እንድትነሳ እንድትናገር ቃል እንድትልክ በኢየሱስ ስም ለምንሃለሁ። በጌታ በኢየሱስ በግልጥ ተመላለስ ጌታ ሆይ፣ በህይወቴ ውስጥ በግልጥ ተመላለስ ጌታ ሆይ። በዚህ ድምጽ ጀርባ ሆኖ በሚሰሙት ሰዎች ህይወት ውስጥ እግዚአብሔር አምላክ ሆይ በግልጥ እንድትመላለስ ጸልያለሁ በጌታ በኢየሱስ ስም። አዳፍ ነው ካሉ በጌታ በኢየሱስ ስም አመዱን አፈሩን ሁሉ ካንተ ላይ አንስተን በኢየሱስ ስም እንቀሰቅሳለን። በኢየሱስ ስም ተመላለስ፣ በግልጥ ተመላለስ። እናመሰግናለን። ክብር ምስጋና ለአንተ ይሁን ጌታ እግዚአብሔር አምላክና አባቴ ሆይ። ለክብራችን የማይውለን የስጋ ፈቃዳችን ከእኛነታችን ላይ በኢየሱስ ስም እንዲነቀለ ጸልያለሁ። በጌታ በኢየሱስ ስም ስጋውን ከነምኞቱ ሰቀሉት እንደሚል ቃል በጌታ በኢየሱስ መስቀል እንድንችል አንተ እርዳን። እናመሰግናለን። ክብር ለአንተ ይሁን። ቀሪውን ጊዜና ሰዓት ሁሉ አንተ ተረከብ። እናመሰግናለን በኢየሱስ ስም አሜን። ተባረኩ። Oh.